ንጉሴ ስትሞት አባዬ አባዬ ብለህ አፋር ሄደህ የቀበርክ ወሮ በላ የሻገጥክ ሽማግሌ፣ እኔ ሽማግሌ ለማለት ሞራል አለ? እናንተ እኮ ዶሮ ማቀነባ ዶሮ ማነቂያ እኮ መጽሐፍና ለጳውሎስ ኞኞ ጋዜጣ እየሸጥ በሚሸጥበት ሰዓት ላይ እኔ እኮ ስድስት ሚኒስትር ያሉስ ያን አንተ ጋዜጣ እያነበብክ ለጳውሎስ ነው። ይህ አንድ ጊዜ እኮ ሚኒስትር እንኳን አሉስ አንተ ቁርበት ይጃጅ የዛሬ 30 ምን ዓመት ነው? የዛሬ 30 ምን ራሻ ሲሄድ ይኸው መልክ ነው የነበረው። አሁንም ይኸው መልክ ነው ያለው። ነገም ከአስር ዓመት በኋላ ይኸው ነው መልክ አለ። ጉቶ ትባል ጉቶ ታውቃለህ? ጉቶ ትባል ተው እያለ እመጣብሃለሁ። ፓርት ፎር ላይ ቆ ፓርት ፋይቭ እርቃንን ስትቀር ጸጉር ላይ ስንደለኩስም ከወገብ ላይ ራቁትን ማለት ነው። ገራባ ጫታ ሲሽ በድፍን ቸልሲ ማንቸስተር ከተማ ማንቸስተር ከተማ ላይ ራቁትን ቀን አስገቡ ነው ይወዳ ይሄ ቃሌ ማንቸስተር ላይ ሰንደለኩሰ ገራባ ጫት ይዘ ከወገብ ላይ ራቁትን ትሄዳለህ።